እንግዲህ አንዲት ኢትዮጵያዊት ሀሊማ ፍቃዱ ጸጋዬ የተባለች እህታችን እንግዲህ በሳውዲ አረቢያ ትቡክ በሚባል ከተማ ሕፃን ልጅ ገላ እስር ቤት እንደነበረች እና ከዛ በኋላ የሞት ፍርዷን በአደባባይ በሕዝብ ፊት እንደተቀጣች መረጃ ወጥተዋል። አላህ ይጠብቀን እህቶቼ፣ እስከ መጨረሻው ስሙት እባካችሁ። ከስሜታዊነት ከንዴት ከምን ራሳችንን ልንቆጥብ ይገባል። በኋላ የሚያመጣብንን መዘዝ እያስታወስን ለጊዜው የተናደድንበትን ነገር በትዕግስት ለማለፍ እንሞክር እባካችሁ፣ አደራችሁን። ይህን ቪዲዮ እንግዲህ ስሙት እስከ መጨረሻው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። አሳዛኝ ዜና፣ ኢትዮጵያዊቷ እህታችን በሞት ተቀጣች። አረብ ሀገር የምትኖሩ እህቶቼ እባካችሁ ፈተናዎችን በትዕግስት ለማለፍ ሞክሩ። የስራ ድካም፣ እንግልት ወደ ብስጭት፣ ተስፋ መቁረጥ አይውሰዳችሁ። ራሳችሁ ተጎታችሁ ቤተሰቦቻችሁ ላይ ሀዘን ጥላችሁ መመለሻችሁን በናፍቆት የሚጠብቁ ለእናት አባቶቻችሁ እዘኑላቸው ፕሊስ ይላል። እነሆ መረጃው። ህፃን ልጅ በዱላ ቀጥቅጣ የገደለችው ኢትዮጵያዊት የቤት ሰራተኛ በሳውዲ አረቢያ የሞት ፍርድ ተፈጻሚ ተደረገባት። ሀሊማ ፍቃዱ ጸጋዬ የተባለችዋ የቤት ሰራተኛ ህፃን ልጅ በመግደል ወንጀል ክስ የሞት ፍርድ ተፈርዶባት በእስር ላይ የነበረች ሲሆን በዛሬው ዕለት በሳውዲ አረቢያ በትቡክ ከተማ ህዝብ በተሰበሰበበት ሜዳ አንገቷ በሰይፍ ተቆርጦ ፍርዷን ተፈጻሚ መደረጉን የሳውዲ አረቢያ ሀገር ውስጥ ሚኒስቴር አስታውቋል ይላል። እንግዲህ ያው እንትኑ በአረብኛ ወጥቷል ጽሁፉ ማለት ነው። እባካችሁ እህቶቼ ከምንም በላይ ማለት ነው ከምንም በላይ በተናደዳችሁ ሰዓት ምንም ነገር ላለማድረግ ሞክሩ። ምንም አይነት ነገር ወላሂ ነው ምላችሁ፣ ለደቂቃ በተሳሳትና ስህተት የዘለዓለም ህይወታችንን ነው የምናጣው። እናት አባቶቻችን በናፍቆት የሚጠብቁን ቤተሰቦቻችንን ነው የዘለዓለም ሀዘንተኛ የምናደርገው። እባካችሁ እባካችሁ አደራችሁን። ይሄ ሀገር ማለት ነው ስደት ብዙ ነገር ይፈትናል፣ ብዙ ነገር ያሳስታል። ግን ከምንም በላይ በተቻለን አቅም ከአላህ በታች እቺ ልጅ እንግዲህ አጀሏ በዚህ ብሏት ነው አላህ በዚህ ጥፊ ብሏት ነው የጠፋችው። ግን በተቻለን አቅም ከአላህ በታች ራሳችን ልንቆጣጠር ራሳችንን እንትን ልንል ይገባል። የምሬን ነው ምላችሁ። ልጆቻቸው ይፈታተናሉ በጣም ወላሂ፣ ብዙ ፈተናዎች ነው ያሉት። ግን ያ ረቢ ሰብርኒ ብላችሁ ስራችሁን ስሩ። በብዙ ነገር ልትፈተኑ ትችላላችሁ እና ልጅን ከመምታት በተለይ በተለይ የልጅ መሱልያ ያለባችሁ ሰራተኞች፣ አንዳንድ አሰሪዎች፣ በተለይ እንደዚህ ውጪ ላይ ስራ ያላችሁ አሰሪዎች ማለት ነው፣ ምግቡንም ጽዳቱንም ልጁንም ምኑንም በአንድ ሰራተኛ ጥለው በዛ ላይ ለሰራተኛ ሰላም የሚነሱ ሰራተኛን የሚያመናጭቁ አሰሪዎች ሰራተኛን በጣም ነው የሚፈታተኑት። ስራውንም ልጅ መያዝም ጽዳትም ምግቡን ሁሉም ነገር አንዲት ሰራተኛ ስትሰራ በሆነ አጋጣሚ እልህ ይዛታል። እንኳን ጽዳት ብቻ ቢሆን እንኳን እንናደዳለን በብዙ ነገር ማለት ነው። እና እህቶቼ ከምንም በላይ በተናደዳችሁበት ሰዓት የምታረጉትን ነገር በኋላ የሚፈጥራችሁበትን ነገር እያስታወሳችሁ እራሳችሁን አረጋጉ። ሁሉም ነገር ያልፋል፣ ሁሉም ነገር ያልፋል። የማያልፍ ነገር የለም። በትዕግስት እንኑር እባካችሁ አደራችሁን። ለምሳሌ ሌላ ኑር ሰቦንም እዩ፣ 11 ዓመት በእስር እየማቀቀች ማለት ነው። እንደገና ይኸው ያ ሁሉ ህዝብ ኢትዮጵያዊ ሰው ነኝ የተባለ የሰው ዘር ሁሉ እንግዲህ ተረባርቦላት 2 ሚሊዮን ሪያል ወጥቶላት እስካሁንም ድረስ ማለት ነው ይኸው እስር ቤት ላይ ነው ያለችው። ህግ በጣም ከባድ ነው። አንድ የሆነ ወንጀል ሰርተን እስር ቤት ከገባን ወላሂ ለመውጣት በጣም ከባድ ነው። እህቶቼ እባካችሁ በሰው ቤት የምትሰሩ የሰው ሀገር ያላችሁ
ራሳችሁን ተቆጣጠሩ፣ ከምንም ነገር ማለት ነው። አላህ ይጠብቀን። የሰው ልጅ ወዶ አይደለም ወንጀለኛ የሚሆነው፣ ግን በቃ ምን ይደረግ። አንዳንዴ በተናደድንበት ሰዓት የምናስታውሳቸው ነገሮች ሊኖሩ ይገባል። አላማ ይኑረን። ስደት እንደወጣን ሁሉ ነገር አይመቻችም። ብዙ ፈተናዎች እንዳሉ ለጭንቅላታችን ማሳመን አለብን እላችኋለሁ እህቶቼ። ሌላው ደግሞ አንዳንድ ሰሪዎች ማለት ነው ልጆቻቸውን ስትመቱም ስትገለምጡ ምንም ስትሉ ዝም ላችኋል። እና እየለመደብን እኛም በቃ እንትን እንላለን፣ እንገለምጣለን ምናምን። ብዙም ባናሳምማቸውም እንትን እንላቸዋለን። ግን ትንሽ የሆነ ነገር ራስ ምታት እንኳን ሆነ ሰውነታቸው እንኳን ሞቅ ቢል ማለት ነው ወላሂ ሰራተኛ እኮ እንደዚህ ታረገዋል፣ ሰራተኛ እኮ ልጆችን ምን አረግሽው ምን አረገችው፣ በቃ ቀውጢ ነው የሚፈጥሩት። በእናንተም ሰበብ እንኳን እንትን ባይል ማለት ነው። ስለዚህ በጣም ከባድ ነው ልጅ የምትይዙ ሽማግሌ የምትይዙ በቃ እንደዚህ አይነት እንትን የምትሉ ማለት ነው። እባካችሁ ሶብር ከእናንተ ጋር መቼ ማይለይ አላህ ሁላችንም ትግስተኞች ያድርገን። እኛ የወጣ ነው ቸግሮን ነው። ባይቸግረን ማንም አይወጣም። ሰው ይገላለሁ ብሎ አይወጣም። ወንጀል እሰራለሁ ብሎ አይወጣም ከሀገሩ። ሰርቼ አገኛለሁ ሰርቼ እለወጣለሁ ብሎ ነው የሚወጣው። ወተን ደግሞ ከእንደዚህ አይነቱ ፈተና አላህ ይጠብቀን እላችኋለሁ እህቶቼ። ለሌላ ኑር ሰቡም እንግዲህ ዱዓ አድርጉላት። አላህ እንግዲህ በሰላም ያለውን ህግ የያዘውን ነገር በሰላም እንትኗን ተስተካክሎላት ችግሯን በሰላም ወጥታ ከቤተሰቦቿ የምትገናኝበትን ጊዜ ቅርብ ያድርግላት። እችንም እህታችን እንግዲህ አላህ ፈርዶባት ይኸው አጀሏ እዚህ ሆኖ እዚሁ ቀርታለች። ለመላው ቤተሰቦቿ እንግዲህ አላህ ጽናቱን ይስጣቸው። ቤተሰቦቻችን መናፍቆት ነው የሚጠብቁት፣ ልጄ መቼ ነው የምትመጪው? በተለይ እንግዲህ ጓደኞቻችን ወደ ሀገር ሲገቡ እናት ምን ያህል ለልጇ እንደምትንገበገብ አስቡት። በየቀኑ እንኳን እያናገርን ቤተሰቦቻችን ናፍቆታችን ምን ያህል እንደሆነ ሁላችንም እናውቃለን። እንደዚህ ደግሞ ይሄ አደጋ ደረሰ ሲባል አስቡት፣ በጣም ከባድ ነው። ይሄ የማይወጣ ሀዘን ነው። ሞት ለማንም አይቀርም። ሁላችንም ሟች ነን። እዚች ምድር ላይ ለዘላለም የሚኖር የለም። ብቻ አላህ ከድንገተኛ ነገር አላህ ይጠብቀን። አሟሟታችንን አላህ ያሳምርልን። ውድ ቤተሰቦቼ እባካችሁ ይህንን ቪዲዮ ሁላችሁም ሼር አድርጉት። እንግዲህ ብዙ እህቶቻችን ተናደው የሚያደርጉትን ነገር ይህንን ቪዲዮ እያስታወሱ ይህንን እንትን እያስታወሱ ራሳቸውን ሊያረጋጉ ይችላሉ። እና ሴጣን አያሳስተን፣ ለሴጣን በር አንክፈት። ሁሌም ሶብር ለማድረግ እንሞክር እላችኋለሁ። አላህ ይጠብቀን ይጠብቃችሁ። ሀገራችን አላህ ሰላም ያድርግልን። ሁላችሁንም ወዳችኋለሁ። ይሄ ነገር ይጠቅማችኋል ብዬ ነው ይዤላችሁ የመጣሁት። አላህ አይፈትነን እላችኋለሁ። እንግዲህ ሰላሙ አሌይኩም።